ሰላም እንዴት ናችሁ? ቻናላችን ቤተሰቦች ዛሬ በዚህ ቪዲዮ የግድ ማወቅ ያለብንን የእንግሊዘኛ ትምህርት እናያለን። እስከ መጨረሻው ተከታተሉ። ቀጥታ ወደ ዋና ሐሳባችን እንገባለን። በካን እንጀምር። ካንን ስናይ ጥቅሙ ለኤቢሊቲ እና ለሪኩዌስት እንጠቀማለን። ችሎታን ለማሳየትና ለጥያቄ እንጠቀማለን። ለምሳሌ ጁሊ ካን ስዊም ካልኩት ጁሊ መዋኘት ትችላለች፣ ችሎታን እያሳየው ነኝ። ሁለተኛው ምሳሌ ደግሞ ካን አይ ካም ዩ ካንተ ጋር መምጣት እችላለሁ፣ ለሪኩዌስት እየተጠቀምኩ ነው። ሁለተኛው ሜይ ለፐርሚሽን ወይም ለፊቸር ፖሲቢሊቲ እንጠቀማለን። ፈቃድ ለመጠየቅ ወይም የወደፊት የመሆንን እድል ለማሳየት። ለምሳሌ ሜይ አይ ቦሮ ዩር ፔን ፈቃድ እየጠየቅኩ ነው፣ እስክሪብቶን ልዋስ እችላለሁ። ሁለተኛው ደግሞ ሂ ሜይ ካም ቱ አወር ፕሌስ ወደ ቦታችን ሊመጣ ይችላል እያልኩ ነው። እሱ ደግሞ ወደፊት ሊሆን ያለ ሊከሰት ያለ እድል እየነገርኩ ነው። ሶስተኛው ኩድ ነው። ኩድን ለፓስት ኤቢሊቲ ለሳጀስሽን እና ለፊቸር ፖሲቢሊቲ እንጠቀማለን። ያለፈን ጊዜ ችሎታ ለማሳየት፣ ሐሳብ ለመስጠትና ወደፊት ሊከሰት ያለን ነገር ለማመልከት። ለምሳሌ ካን አይ ዩዝ ዩር ፎን ፕሊስ ማለት እችላለሁ ኩድን በመጠቀም። ሁለተኛው ምሳሌ ደግሞ ጁሊ ካን ስዊም ዌን ሺ ዋስ ያንግ ካልኩት ፓስት ኤቢሊቲን ያሳያል። ጁሊ ሕፃን እያለች መዋኘት ትችል ነበረ ለማለት ነው። አራተኛው ደግሞ ሜት ነው። ፕሬዘንት ኦር ፊቸር ፖሲቢሊቲን ያሳያል። የአሁኑን ወይም ወደፊት ሊሆን ያለውን እድል ያሳያል። ምሳሌ ዊ ሜት ዊን ዘ ትሮፊ በት አይ ዳውት ዋንጫውን ልናሸንፍ እንችላለን ግን ግራ ተጋባው ለማለት ነው። እዚህ ጋር ስናይ የአሁኑን ወይም የወደፊት ጊዜ የመሆንን እድል ያሳያል ማለት ነው። የሜትን ጥቅም ስናይ አምስተኛው ደግሞ ማስት ነው። ለኔሴሲቲ ኦር ለኦብሊጌሽን እንጠቀማለን። የግድ መሆን ያለበትን ነገር ለማመልከት። ኤግዛምፕል ዩ ማስት ሃቭ ኦን አይደንቲቲ ፕሩፍ ቱ ኢንተር ኢን ዘ ሩም ክላስ ለመግባት የግድ መታወቂያ መኖር አለብህ ይላል። እሱ ግዴታን ወይም የግድ መሆን ያለበትን ነገር ያመለክታል። ሻል ኦፈር ኦር ሳጀስሽን ፈቃደኝነትን ወይም ሐሳብን ለመጠየቅ እንጠቀማለን። አንደኛው ኤግዛምፕል ሻይ አይ ሄልፕ ዩ ልረዳይ እችላለሁ። ሁለተኛው ምሳሌ ደግሞ ሻል አይ ኮል ሂር እሷ ጋር መደወል እችላለሁ። እዚህ ላይ ፈቃድ እየጠየቅን ነው። አስኪንግ ፎር ኦፈር ፈቃድ እየጠየቅን ነው ሻልን በመጠቀም ማለት ነው። ሹድን ስናይ አድቫይስ ኦር አንሰርቴን ፕሪዲክሽን ምክር ለመስጠት ወይም እርግጠኛ ያልሆነውን ወደፊት ሊሆን ያለውን ስንገምት እንጠቀማለን። ለምሳሌ you should check it again እንደገና ቼክ ማድረግ አለብኝ እዚህ ጋር ለምክር ተጠቅመናል። ሁለተኛው ደግሞ he should give her a call እሷ ጋር መደወል አለበት እዚህ ጋርም ለምክር ተጠቅመናል። ውድን ስናይ ለሪኩዌስት ለኢንቪቴሽን እና for making arrangement እንጠቀማለን። ጥያቄ ለመጠየቅ ለመጋበዝና አሬንጅመንት ለማድረግ እንጠቀማለን። ለምሳሌ would you pass the pizza ሁለተኛው ኤግዛምፕል ደግሞ would you prefer tea or coffee ቡና ነው ወይስ ሻይ ነው የምትፈልገው ለማለት እዚህ ጋር ለሪኩዌስት እየተጠቀምን ነው ማለት ነው። would you prefer tea or coffee በሚለው ኤግዛምፕል። ሌላው ደግሞ ሻል ነው። ለኦፈር ኦር ለሰጀስሽን እንጠቀማለን። ቅድም ካየነው ጋር ተመሳሳይ ነው። ሌላው ዊል ነው። ለዊሊንግነስ ለሰርቴን እና ለፕሬዲክሽን ወይም ለፕሮሚስ እንጠቀማለን ዊልን። ኤግዛምፕል አይ ዊል ጎ ቱ ኒውዮርክ ካልኩት ኒውዮርክ እሄዳለሁ እያልኩ ነው። ደግሞም ኢት ዊል ሬን ቱዴይ ካልኩት ለፕሬዲክሽን እየተጠቀምኩ ነው፣ ዛሬ ይዘንባል እያልኩ ነው። እንደዚህ ሞዳል ኦብዘርቬሽን በመጠቀም የፈለግነውን ጥያቄ በእንግሊዝኛ መጠየቅ እንችላለን። እንግዲህ ክብራም ቤተሰቦች ይህ እንግሊዝኛ ለጀማሪዎች የዩቲዩብ ቻናላችን ነው። አዲስ ከሆናችሁ ሰብስክራይብ በማድረግ ተቀላቀሉን። በሌላ ቪዲዮ እስክንገናኝ ድረስ መልካም ጊዜ